ሰላም አለይኩም ወረመቱላ በረካቱ ውድ የጤና ምዳ ተከታዮች እንዴተናቸው እንኳን ወደ ቻናሌ በሰላም መጣችሁ ዛሬ ዜ የመጣውት አዲስ ነገር ስለ ማግኒዜ ምጥረት ይሆናል በዛሬው ቪዲዮ እንግዲህ ስለ ማግኒዜ ምጥረት መንስኤዎች ምን ናቸው እንዲሁም ደግሞ አይነተኛ የሆኑ የማግኒዜ ምጥረት ምልክቶች እነማን ናቸው መጨረሻ ላይ ደግሞ በተለይ ብዙ ጊዜ ብዙዎቻችን ትኩረት የማንሰጠው የማግኒዜ ምጥረት ከምን አይነት ምግቦች ልናገኘው እንችላለን እንዲሁም ደግሞ ሰፕልመንት ሊያስፈልገን ይችላል ማለት ነው ምክንያቱም አንዳንድ ጊዜ በውስጥ ደዌች ህመም ምክንያት ሊሆን ይችላል በተለያየ ምክንያት የማግኒዚየም ፍጆታ ሰውነታችን ላይ ስለምጨምር ሰፕልመንት የማግኒዚየም ሰፕልመንት ሊያስፈልገን ይችላል ምን አይነት ሰፕልመንቶችን መጠቀም አለብን የሚለው ነግራችኋሉ ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ መረጃው ለብሶዎች ደርሸር ማድረጋችሁን አትርሱ ማለት ነው ቀጣ ወደ ጉዳያችን እንገባለን በመጀመሪያ እንግዲህ ስለ ማግኒዥም አንዳንድ ነገር ልባላችሁ እንግዲህ ማግኒዥም ብዙዎቻችን ስለማናቀው ብዙ ትኩረት አንሰጠውም ነገር ግን በሰውነታችን ውስጥ በተለይ ከሶስት መቶ በላይ የሚሆኑ የህዋሳት ተግባራትን ወይም ደግሞ ኬሚካል ሪአክሽኖችን እንዲከናወኑ ያግዛል ማለት ነው ፋሲሊቴት ያደርጋል ይሄ በጣም አስገራሚ ነው ከሶስት መቶ በላይ ኬሚካል ሪአክሽኖችን እና በተለይ የማግኒዥም እጥረት ሲኖር ደግሞ ሌሎችም ሚኔራሎች አብረው ውጥረት ሊከሰቱ ይችላሉ ለምሳሌ የካልሲየም እጥረት፣ የቪታሚን ዲ ጥረት የፖታሽየ እጥረት ሊኖር ይችላል ማለት ነው ምክንያቱም ማግኒዥየም ነው ማለት ነው እነዚህ ሚነራሎች እና ቪታሚኖች በትክክል ስራቸውን እንዲሰሩ የሚያደርገው እና የእሱ እጥረት ሌሎችንም ሚነራሎች እጥረት እንዲኖር ያደርጋል ሌላው ደግሞ በተለይ ማግኒዥየም አብዛኛውን ኦልሞስት 8 ፐርሰንት የሚሆኑ ማግኒዥየም የሚጠራቀመው በጡንቻዎቻችንና አጥንታችን ላይ ነው ማለት ነው ጡንቻና አጥንታችን ላይ ነው ስለዚህ የማግኒዥየም እጥረት ሲኖር ብዙ ሰዎች ላይ የጡንቻ ችግር ና የአጥንት ላይ ችግሮች ይከሰታሉ ምልክቶቹን ወደ ኋላ ላይ ነግራችኋለሁ ስለዚህ የመጀመሪያ ሰለባም ይሆናሉ ማለት ነው ሌላው ደግሞ በጣም አስደንጋጩ እውነታ ምንድን ነው ኦልሞስት ዘጠና ፐርሰንት የሚሆነው ማግኒዚየም በደም ምርመራ አይታወቅም ማለት ነው ብዙዎቻችን እንግዲህ ደምርመራ ምርመራ ቸክ ስናደርግ ማግኒዚየም መጠኑ ኖርማል ነው እንባላለን ነገር ግን ሰውነታችን ምንድን የሚያደርገው የደማችን ውስጥ ያለውን የማግኒዥ መጠን እንዳይቀንስ ለህይወታችን አስጊ ስለሚሆን ከጡንቻዎቻችን ላይ ከአጥንታችን ላይ ሊሆን ይችላል ከተለያዩ ጠቃሚ ከሆኑ የሰውነት ክፍሎቻችን ላይ ይቀንስና የደማችንን የማግኒዥ መጠን ጤናማ እንዲሆን ያደርጋል ያ ደግሞ ስንመረመር ኖርማል ምርመራ ምርመራ ስታደረጉ ኖርማል ነው እጥረት የለባችሁ ነው የምትባሉት ነገር ግን ምልክቱ በጣም ኮመን ሆኖ ሰውነታችሁ ላይ ይታያል ምልክቶችን ወደኋላ ነግራችኋለሁ በቀን ደግሞ የማግኘት ያለብን ከሶስት መቶ እስከ 400 ሚሊ ግራም የሚሆን ማግኒዥየ ማንኛውም ሰው ማግኘት አለበት ይሄ እንግዲህ ሚኒመም አርዲኤ ነው ማለት ነው በቀን የሚያስፈልገን ነገር ግን ከምግብ የምናገኘው ማግኒዥየን በብዛት የሚመጠጠው ከ እስከ 40 ፐርሰንት ብቻ ነው አሁን ጥናቶች እንደሚያሳዩት ማለት ምክንያቱም አብዛኞቻችን ወይ የሆድቃ ችግር ይኖርብናል ወይ የአመጋገብ ችግር ስለሚኖርብን ከምግብ የምናገኘው 3 ሳ 4 ፐርሰንት ነው ማለት ነው ስለዚህም ፍጆታ ብዙ ጊዜ ላናገኘው እንችላለን በርካታ መንስኤዎች አሉ የማግኒዥ እጥረትን የሚያመጡ ማለት ነው አንደኛ እንደነገርኳቸው ከምንመገበው ምግብ እጥረት ካለ ማለት ነው በቂ በማግኒዥ የበለጸጉ ምግቦችን ካልተመገብን ማለት ነው ይሄ ደግሞ የሚቀንስበት አንዱ ምክንያት በተለይ ብዙዎቻችን በአሁኑ ሰዓት የተቀነባበሩ ምግቦችን ሪፋይንድ የሆኑ በፋብሪካ የተቀነባበሩ ተፈጥሯዊ ያልሆኑ ሰው ሰራሽ ምግቦችን ስለምንመገብ የማግኒዥ የመጥረት የመከሰት እድሉ ሰፊ ነው ምን አይነት ምግቦችን መመገብ አለባቸው የሚለውን ወደኋላ ላይ ነግራቸዋለሁ ሌላው ሁለተኛው ደግሞ በጣም በብዛት እጥረት የሚከሰትብን የሆድ ዕቃ ችግር ካለብን ነው ደግሞ ይኖረናል ብዙዎቻችን ይኖርብናል በተለይ የጨጓራ አሲድ እጥረት ሊሆን ይችላል ጨጓራችን ላይ ችግር ካለ አንጀታችን ላይ በተለይ ቀጭኖ አንጀት ላይ ይሄ ሲቦ የምንለው ስሞል ኢንቴስታይናል ባክቴሪያል ኦቨርግሮዝ የምንለው አለ ቀጭኖ አንጀት ላይ ባክቴሪያዎች ፈንገሶች ከመጠን በላይ ሲበዙ ማለት ነው የምንመገበው ምግብ እንኳ ቪታሚና አሚና ቢኖረውም ባክቴሪያዎች ይመገቡታል ምክንያቱም አብዛኛው የምግብ መመጠጥ ወይም አብዞርብሽን የሚካሄደው ቀጭኗ አንጀት ላይ ስለሆነ ቀጭኖ አንጀት ላይ ባክቴሪያ ከበዛ በተለይ ደካማ የጨጓር አሲድ ካለን ወይ ከወፍራሙ አንጀት ወደ ቀጭኖ አንጀት ባክቴሪያዎች ሊመጡ ስለሚችሉ የምንመገበው ምግብ በትክክል ላናገኘው እንችላለን ማለት ነው ስለዚህ የሆድቃ ችግር ካለብን ሁለተኛው መንስኤ ሊሆን ይችላል ሌላው ደግሞ ፍጆታ የሚጨምርበት የማግኒዚየም ሰውነታችን ብዙ ማግኒዚየም የሚፈልግበት ጊዜ አለ ለምሳሌ በእርግዝና ጊዜ ሴቶች ላይ ማለት ነው በእርግዝና ጊዜ ብዙ ማግኒዚየም ያስፈልጋቸዋል ሴቶች ማለት ነው የወራባ ሰሞን ለምሳሌ ሴቶች በተለይ የወራባ መዛባት ያለባቸው ቶሎ ቶሎ የወራባ የሚመጣቸው ሴቶች የማግኒዚየ እጥረት የመከሰት እድሉ ሰፊ ነው ስለዚህ በዚህን ጊዜ ሊሆን ይችላል ስትረስ ካለብን ይሄ ስነልቦና ጫና ነገር ካለብን እንቅልፍ እኛ ከሆነ የስነ ልቦና ውጥረት ካለብን የማግኒዚየም ፍጆታ በተለይ ጭንቀት ሀሳብ ነገር ካለብን የማግኒዚየም ፍጆታ የሚጨምርበት ጊዜ ነው ሌላኛው ደግሞ ስፖርት ስንሰራ ማለት ነው በተለይ ክብደት ሊሆን ይችላል ሩጫ ሊሆን ይችላል ሌላ ማንኛውም ጉልበት የሚያስወጣ ላባችንን የሚያስወጣ ስፖርታዊ እንቅስቃሴ ከሰራን በኋላ ብዙ ጊዜ ሰውነት ሊደክመን ይችላል ፕላስ ደግሞ ቁርጥማት የጡንቻ ቁርጥማት ሊከሰት ይችላል ያለ ነው ብዙ ማግኒዥየም ሰውነታችን ስለተጠቀመ ነው ስለዚህ በእነዚህ ምክንያት የማግኒዥ መጥረት ሊከሰት ይችላል ማለት ነው ሌላው ደግሞ በአሁኑ ሰዓት በጣም ብዙ ሰው የሚጠቀመው ለኤሌክትሮማግኔቲክ ራዲሽን መጋለጥ ማለት ነው እነዚህ ኤሌክትሮኒክ የሆኑ ራዲሽን ለምሳሌ ስልክ ሊሆን ይችላል ላፕቶፕ ሊሆን ይችላል ሌሎች ኤሌክትሮኒክ ሰዎች ጨረር አላቸው ለነዛ ለረዥም ሰዓት መጋለጥ የማግኒዥ መጥረት እንደሚያመጣ አሁን ጥናቶች አሳይተዋል ማለት ነው ይህም በጣም አስገራሚ ነው ስለዚህ የስልክ አጠቃቀማችን ችግር ላይ ከበዛ በተለይ ብዙዎቻችን እናበዛለን ይሄ ነገር ለማግኔዥ የመጥረት ዳርጎናል ማለት ነው ሌላኛው እንግዲህ በአሁኑ ሰዓት በተለይ የሶይል ዲፕሌሽን ይሄ አፈሩ እንግዲህ የምንመገበው ምግብ አፈሩ በብዛት በአሁኑ ሰዓት ለሚኔራል እጥረት የተጋለጠ ነው እንግዲህ ከመጠን በላይ መታረስ ሊሆን ይችላል ወይም ደግሞ የፈርትላይዘር መብዛት ማዳበሪያ መብዛት ሊሆን ይችላል የአየር መበከል ሊሆን ይችላል የአፈር መበከል በዚህ ምክንያት እንግዲህ አፈሩ በአሁኑ ሰዓት ምግቦችን እንኳ በትክክል ሚነራል ይዘው ልንመገባቸው አንችልም ማለት ነው ይሄ ዲፕሌሽን ስላለ ማለት ነው ስለዚህ አፈሩም ሁኔታ ጤናማ አይሆንም በዚህ ምክንያት ለሚኔራል ጥረ ልንዳደረግ እንችላለን ስለዚህ ሰፕሊመንትም ሊያስፈልገን ይችላል ማለት ከምንመገበ በተጨማሪ አሁን ደግሞ ወደ ምልክቶቹ ምን አይነት ምልክቶች አይነተኛ ምልክቶች አሉት የመጀመሪያው እንደነገርኳችሁ በተለይ ፍጆታ የማግኒዥን ፍጆታ የሚያስፈልጋቸው ሁኔታዎች ላይ በቂ ካላገኘን ድካም ከፍተኛ የሆነ ተደጋጋሚ ድካም የራስ ምታት ሊሆን ይችላል መረበሽ መጨነቅ በቀላሉ ማለት ነው በቀላሉ መበሳጨት ነገሮችን በቀላሉ ኮፓ ለማድረግ እንደዚህ አይነት ነገሮች ምክንያቱም ሰውነት ማግኔዥየም በከፍተኛ ሁኔታ ኢነርጂ ወይም ደግሞ ይሄ ኤቲፒ የምንለውን ነገር እንዲመረት ያደርጋል እና እጥረቱ ካለ ግን በቀላሉ ይደክመናል ስራ መስራት አንችልም ትኩረት ማድረግ አንችልም ማለት ነው ስለዚህ እንደዚህ አይነት ነገሮች ድካም ነገር ራስ ምታት ማዞር በተለይ ሚግሬን የምንለው ነገር የራስ ምታት ካለባችሁ አንዱ ምልክት ነው አይነተኛ ምልክት ሁለተኛው የጡንቻ ችግር ነው ቅድም ላይ እንደነገርኳችሁ ሰማኒያ ፐርሰንት የሚሆነው ማግኒዥን የሚጠራቀመው ጡንቻ ላይ ነው ወይም ደግሞ አጥንት ላይ ነው የሚሆነው እና እጥረቱ ካለ ጡንቻችን ላይ የጡንቻ ቁርጥማት በተለይ ለሊት ለሊት ሊሆን ይችላል ስፖርት ከሰራን በኋላ ቁርጥማት ከፍተኛ ቁርጥማት ለሊት ለሊት እግራችን ላይ ሊሆን ይችላል አንዳንድ ጊዜ ደግሞ ይሄ በተለይ አይትዊችንግ የምንለዋል አይናችን የአይናችን ጡንቻዎች ስፓዝም ይሆናሉ ማለት ነው አይናችን የሚርገበገበበት ጊዜ አለ በተለምዶ ምንድነው እንግዳ ልናይ ነው በሚል እንትን ነገር ይባላል ይሄ አይነ መርገብገብ ማለት ነው አይትዊችንግ የምንለው ነገር አይናችን የመርገብገብ ባህሪ የጀርባ ህመም ሊሆን ይችላል እንደዚህ አይነት የጡንቻ ችግሮች ካሉብን የማግኒዥ ጥረት አይነተኛ ምልክቱ ነው ሌላው የልብ ምታችን ይጨምራል ወይም ደግሞ ይዘበራረቃል ማለት ነው በከፍተኛ ሁኔታ ልባችን ይመታል ማለት ነው እንደዚህ አይነት ምልክቶች ካሉ የልብ ምት መጨመር ማለት ነው ምክንያቱም የማግኒዥ ጥረት ሲኖር የካልሲየምም የፖታሽየም መጥረት ይኖራል ብያችኋሉ በዛ ጊዜ የልብ ምታችን ጤና የማይሆንም ጡንቻው ማለት ነው ሌላኛው የአጥንት ህመም ነው በተለይ ሴቶች ላይ ነገር ኮመን ነው የአጥንት መሳሳት ችግር ሊከሰት ይችላል ማለት ነው በተለይ በፔሪየድ ሰሞን ብዙ ፍጆታ ስለምትጠቀሙ በቂ ማግኒዚየም ካላገኛችሁ የአጥንት መሳሳት የጀርባ ህመም የትካሻ ህመም በተለይ ጀርባችሁ ላይ ተደጋጋሚ ይሄ ፋይብሮማያልጃ የምንለው የጡንቻ ህመም ሊሆን ይችላል የአጥንት መሳሳት የአጥንት ህማም መገጣጠሚያም ጨምሮ ማለት ነው መገጣጠሚያችሁንም ጨምሮ ሊያማችሁ ይችላል ማለት ነው ስለዚህ ይሄ አይነተኛ ምልክቱ ነው ሌላው የወራባ ቁርጠት ይበዛል ማለት ነው የማግኒዜ መጥረስ ሲኖራችሁ በተለይ ፔሬዳችሁ የሚበዛባቸው ሴቶች ቁርጠት የሚበዛ ከሆነ የማግኒዚየም ያስፈልጋችኋል በከፍተኛ ሁኔታ ሰፕልመንቱ ማለት ነው ዚህ ቁርጠት በፔሪድ ጊዜ ከበዛ በተለይ ማግኒዚየም ሰፕልመንት አለ እሱን ከወራባ በፊት መውሰድ ትችላላችሁ ሌላው የእጅና የእግር መቀዝቀዝ ሊሆን ይችላል ቁርጥማት ሊሆን ይችላል ይሄ በተለይ የእግራችን ከመዳፉ የእጃችን መዳፍ ና የእግራችን ከታች መዳፋችን የማቃጠል እንዲሁም ደግሞ የመነዝነዝን የመደንዘዝ ነገር ስሜት ካለው መቀዝቀዝም ካለው እጅ ናገራችን የማግኒዥየም ጥረት ምልክቱ ነው ሌላው ደግሞ ከስነ አእምሮ ጋር ከአእምሮ ጋር የተገናኙ ማለት የመርሳት ችግር ይከሰትብን ይችላል የዲሜንሽ አልዛይመር የምንለው ነገር ማለት ነው የመንቀዥቀዥ ኤዲች የምንለው ሃይፐርአክቲቭ ዲስኦርደር በተለይ ልጆች ላይ ነገር ከሆመን ነው እንቅልፍ ማጣት መረበሽ በቀላሉ እንደዚህ አይነት ነገሮች ከበዙም የማግኘ መጥረት ምልክት ነው ሌላው የደም ግፊት ነው የደም ግፊታችን በተለይ ቅድም ላይ እንደነገርኳቸው በተለይ የማግኘ መጥረት ካለ ካልሲየም ደማችን ውስጥ ይጠራቀማል እና ካልሲየም ደማችን ውስጥ ይጠራቀም ደግሞ ምንድነው የካልሲፊኬሽን የደም መርጋት የደም ስሮቻችን እንዲጠቡ ምክንያት ሊሆን ይችላል ማለት ነው የደም ግፊታችን በተደጋጋሚ ጨምር ከሆነ የደም ችግር ካለብን እንዲሁም ሌላው የሆድ ድርቀት ነው ሆዳችንም ላይ የጡንቻዎች አሉ እነዛ ጡንቻዎችም ስፓዝም ስለሚገጥማቸው የሆድ ድርቀትን በተደጋጋሚ ይከሰትብናል የማግኘ መጥረት ካለ ማለት ነው አሁን ደግሞ ምልክቶቹን ካየን ምንድነው ነው ከምግብ ከምን አይነት ምግቦች ልናገኘው እንችላለን ሰፕልመንቶች ምን አይነት እንጠቀም የሚለውን እኔ የመጀመሪያውና ዋነኛው በተለይ ጥቁር ቾኮሌት ነው ጥቁር ቾኮሌት ይሄ ዳርክ ቾኮሌት የምንለው ኦልሞስት በመቶ ግራም ውስጥ እስከ ሁለት መቶ ሚሊግራም ማግኒዥን ማገኘት እንችላለን ስለ ጥቁር ቾኮሌት በጣም አሪፍ የሚባለው ነው ማለት ነው ሁለተኛው የዱባ ፍሬ ነው የዱባ ፍሬ እንግዲህ ብዙዎቻችን አንመገብ በተለይ በኛ ሀገር ነገር ግን በቀን ቢያንስ መቶ ግራም የሚሆን የዱባ ፍሬ ከተመገብን አንድ ሶስተኛውን የሚሆን ማግኒዥን ፍጆታ ማገኘት እንችላለን ለዚህ የዱባ ፍሬ በጣም ወሳኝ ነው የቼያዘር ዘር የሚባላለ እሱንም ካገኛችሁ መጠቀም ትችላላችሁ ሌላው ቦሎቄ ነው በተለይ ነጩና ጥቁር ቦሎቄ እሱም በጣም አሪፍ የማግኒዥየም ምንጭ ነው ማለት ነው ይህንን መጠቀም ትችላላችሁ ሌላው ደግሞ አቮካዶ ሙዝ እና ለውዝ ባንድ ላይ አድጋችሁ በተለይ በተጠቀሙ በጣም ቤስት የሚባል ነው ማለት ነው በቃ ቢያንስ አንድ ሶስተኛ የሚሆን የማግኒዥየም ፍጆታ ከአቮካዶ ከሙዝ እና ከለውዝ ማገኘት ትችላላችሁ ማለት ነው ሌሎችንም አረንጓዴ አትክልቶችና የስጋ ውጤቶችን በተወሰነ መልኩ የማግኒዥየም መጠን አላቸው እንደ ከፊት እንደጠቀስኳቸው ባይሆንም አረንጓዴ አትክልቶችን በጣም ዳርክ የሆኑ አረንጓዴ አትክልቶችን እና የስጋ ውጤቶችም የማግኒዥየምን አብዞርብሽን ይጨምራሉ ማለት ነው ስለዚህ እነሱ መጨመር ትችላላችሁ እንደነገርኳችሁ ግን ከምግብ የምናገኘውን በትክክል የምንጠቀመው ሆድቃችን ጤናማ ሲሆን ነው በተለይ ጨጓራና ቀጭን ጤናማ ካልሆኑ የምንፈልገውን ያክል ብንመገብም ለማግኔዥየም አናገኝም ማለት ነው ኦልሞስት ከ30 እስከ 40 ፐርሰንት የሚሆነው ማግኔዥየም ብቻ ነው ማለት ነው ከምግብ የምናገኘው ስለዚህ ምን ያስፈልገናል ማለት ነው ሰፕልመንት ያስፈልገናል ማለት ነው ሰፕልመንት ማድረግ አለብ ጤናማ የሆኑ ብራንድ ማግኒዚየም ሰፕልመንቶችን መጠቀም አለብን እስኪ የትኛው ምን አይነት ሰፕልመንቶችን የሚለውን ስናይ በተለይ ማግኒዚየም ቢስ ግላይሲኔት የሚባል አለ ይሄ ከግላይሲን ከሚባለው አሚኖ አሲድ ጋር ባንድ ተደርጎ የሚሰራ ነው ለአብዞርቤሽኑ ተብሎ ባንድ ነው የሚሰራው ማግኒዚየም ቢስ ግላይሲኔት እንግዲህ በተለይ ሰውነታችን ይሄ ፓራሲምፓቴቲክ ነርቪዮ ሲስተም የሚንለውን ነገር እንዲኖር ሰውነታችን ይሄ ጋባ የሚባለው ትራንስሜተር እንዲመነጭ በማድረግ ሰውነታችን እንዲረጋጋ እንቅልፍ እንድንተኛ ጡንቻ ቁርጥማት ካለን እሱንም እንዲቀንስ ለማድረግ በተለይ ሰውነታችን ላይ የደም ዝውር ችግር ካለብን የደምግፊት ግፊት ችግር ካለብን የወራባ ቁርጠት ካለብን ለልባችንም ለሁሉም ጤናማ ነው በተለይ ለጡንቻና ለአጥንታችን ወሳኝ የሆነ ሰፕልመንት ነው ይህን ነገር በተለይ ሴቶች የወራባ ቁርጠት ካለባችሁ ይህን ሰፕልመንት ከዛ በፊት ከፔሪድ በፊት በመውሰድ ቁርጠቱን ማስወገድ ትችላላችሁ ማለት ነው ይሄ በጣም ወሳኝ የሆነ ሰፕልመንት ነው ሌላው ደግሞ በተለይ ለአእምሯችን ለአእምሯችን የአእምሯችንን አይኪው ለመጨመር ማግኒዥም ወደ አእምሯችን እንዲሄድ ማግኒዚየም ኤል ሪዮኔት የሚባል ሰፕልመንት አለ ይህን መጠቀም እንችላለን ይሄ ብለድ ብሌን ባርየር የምንለውን ወደ አእምሯችን በደንብ እንዲገባ ስለሚያደርግ ለአእምሯችን በተለይ አይኪው መጨመር የማስታወስ ብቃታችንን ሊጨምር ይችላል የማገናዘብ የማሰላሰል ብቃታችንን ስለሚጨምር ይሄ ወሳኝ የሆነ ሰፕልመንትን መውሰድ ይቻላል ሌላው የሆድ ድርቀት ካለብን ደግሞ ማግኒዥም ሲትሬት ወሳኝ ነው የሆድ ድርቀት የሚያስቸግረን ከሆነ አልጠፋም ብሎ ላስቸገረን ማግኒዚየም ሲትሬት ወሳኝ ነው ይህም መውሰድ ትችላላችሁ የመጨረሻው በተለይ ስፖርት ለሚሰራ ሰው ብዙ ፊዚካል ኤክሰርሳይዝ ለሚሰራ አሰልጣኝ ሊሆን ይችላል ስፖርት የምሰሩ ሰዎች ካላችሁ ማግኒዥየም ማሌት ይባላለ ይህ ማግኒዥየም ማለት በተለይ የሰውነታችንን ኢነርጂ በአግባቡ በደንብ ስለ ፉል ፖቴንሻል ልንጠቀም ያደርገናል ማግኒዥየም ፍጆታችን ወደ ጡንቻ እንዲሄድ በማድረግ ጡንቻችን ጠንካራና ፈርጣማ እንዲሆን ብዙ ሰዓት እንዳይደክመን ለማድረግ ማግኒዥየም ማሌት መጠቀም ትችላላችሁ እንግዲህ እነዚህም ምርቶች በተለይ ውጭ ያላችሁ እንግዲህ ለእኛ መወደ ሀገራችን እንዲመጡ እንድንጠቀማቸው በትታግዙን ጥሩ ነው በጣም ወሳኝ የሆኑ ሰፕልመንቶች ናቸው ስለዚህ ማግኒዥም ይህን ይመስላል መረጃው ለብዙ ሰዎች ሊደርስ